አመሰግናለሁ። የወያኔው ቡድን በፈጸመው የሀገር ክደት ጦርነት የመላው ኢትዮጵያ ህዝብ ጠላት በመሆን እኩይ ተግባሩን ፈጽሞ ተሸንፏል። የመዋጋት ህልውናውም ጠፍቷል፣ አክትሟል። ለዚህ ለህዝብ ሉዓላዊነት የተሰለፈውን የመከላከያ ሰራዊትና የፌደራል ፖሊስ አባላትንና አመራሮችን የመግደል ሙከራ አድርጓል፣ ጨፍጭፏል፣ አፍኗል፣ ኢሰብአዊ የሆነ ድርጊቶችንም ፈጽሟል። በታጠቀው ሰራዊት ብቻ ሳይሆን ንጹሃን ዜጎች ላይም ይህንን እኩይ ተግባሩን ፈጽሟል። በሀገራችን ተፈጽሞ የማይታወቅ አሳፋሪ እና አጸያፊ ወንጀሎችን የክደት ተግባሩን በመፈጸሙ ህዝባችንም ሰራዊታችንም እንደተቆጣ የሚታወቅ ነው። ይሄ ደግሞ የባንዳነት ተግባሩንም የሚያስመሰክር ነው። ጁንታው ቡድን ለህግ ለማቅረብ ወታደራዊ ዘመቻው የጦርነቱን የጠላትን ኃይል ትጥቅና የሰው ኃይልን በመደምሰስ ባለፉት 2 ሳምንታት በመከላከያ ኃይላችን ድል አድራጊነት በህዝባችን የሞራልና የማቴሪያል ድጋፍ የመንግስታችን ብልህ አመራርና ቁርጠኝነት በአጭር ጊዜ ውስጥ የጠላት ድምሰሳው መጠናቀቁ የሚታወቅ ነው። የወያኔ መሪዎች በዚህ ጦርነት አቅማቸው ተዳክሞ በከፍተኛ ደረጃ ወደ መበታተን የተበታተኑበት ሁኔታዎችም መፈጠሩ በተለያዩ አመራሮች እና በተለያየ ሚዲያ የተገለጸ ሲሆን ይህ የሚያሳየው ወያኔ አሁን ተደራጅተው መዋጋት የማይችልበት ደረጃ ላይ መድረሱንና የተበታተነ ኃይል መሆኑን፣ የተበታተነ ኃይል ደግሞ በተበታተነበት ይዞ ሲንቀሳቀስ የነበረው ማቴሪያልም ጥሏል። ከሚጠቀምባቸው ተሽከርካሪዎች ወርዶ በእግርም መጓዝ ከጀመረ 2 ሳምንታት አልፈዋል። ይህ የተበታተነ ኃይል በተለያዩ ጫካዎች፣ በተለያዩ ዋሻዎች፣ በተለያዩ ሸጦችና የተለያዩ ቦታዎች ላይ ህዝብ በሚያውቃቸውም በማያውቃቸው ቦታዎችም ላይ ተበታትኖ እንደሚገኝ፣ በመኪና መጓዝ የማይችልበት ሁኔታዎች ተፈጥሮ ሲጠቀም የነበረው መኪናም ጥሎ በእግር መንቀሳቀስ የጀመረባቸው ሁኔታዎች የታየበትና በየደቂቃዎች ከፍተኛ ስጋት ውስጥ ካሁን አሁን ወደ ህግ ተይዤ ቀርባለሁ የሚል ከፍተኛ ስጋት ውስጥ በየደቂቃዎች እየቆጠረ ያለ መሆኑን ነው ለመግለጽ የሚቻለው። ከተደበቀበት ስፍራ ባጠረ እና በተፋጠነ ጊዜ ወደ ህግ እንዲቀርቡ፣ አሁን ደግሞ ህዝባችን ከጎናችን እንዲሆን ነው የዛሬው ዋና የዚህ ጋዜጣዊ መግለጫ ያስፈለገው። ህዝባችን ከጎናችን እንዲሆን እንደተለመደው በማቴሪያል እና በሞራል ሲደግፍ እንደነበረው ለሰራዊታችን አሁንም ቢሆን እነዚህን ኃይሎች እነዚህ ጁንታ ቡድኖች የወያኔ አንኳር የሆኑ አመራሮችን ከያሉበት ቦታ እንዲያጋልጥ ህዝባችን ከፍተኛ እና ወሳኝ የሆነ ሚና ይጠበቅበታል። ለዚህም የትግራይ ህዝብና ሁሉም ኢትዮጵያዊ ዜጋ ጥቆማ በመስጠት በማጋለጥ የዜግነት ኃላፊነት እንዲወጣ እና ይሄ ደግሞ የዜግነት ግዴታ እንደሆነ ሁሉም ዜጋ እንዲገነዘብ እየጠየቅን ለጥቆማውም ልባዊ የሆነ ምስጋናችንን እያቀረብን በተጨማሪ በልዩ ሁኔታ ጥቆማውን ያቀረበ ማንኛውም ዜጋ
ለጠቆሞ ሽልማት የሚውል የማበረታቻ ገንዘብ ከተቋማችን ከመከላከያ 10 ሚሊዮን ብር ተመድቧል። ይሄ ማለት ሰራይታችን ለሚሰራው ጥላትን ኃይል አሳዶ ለፍርድ ለማቅረብ ለሚያደርገው ጥረት ህዝባችን ከጎናችን በነጻም ቢሆን ሲያገለግል እና ሲያግዘን እንደነበረ ሁሉ አሁንም በልዩ ሁኔታ ይሄንን ሽልማት ተቋማችን አዘጋጅቷል። ከዚህ ተነስቶ የዜግነት ኃላፊነት ለሚፈጽሙ ወገኖች ስማቸው ሳይገለጽ በመስጥር የሚሰጥ ማበረታቻ ነው። ይሄ ገንዘብ በቀጥታ ሽልማቱን በተግባር ለፈጸሙ ወገኖች የሚውል በጀት ተቋማችን እንደበጀተ እንድታወቅልን እና ከዚህ ተነስተውም ድጋፍ እንዲደረግልን ጥሪ ያቀረብን ከማንኛውም ዜጋ ጥቆማውን የሚቀበልና የኦፕሬሽን ስራዎችን የሚሰራው ደግሞ ቀጥታ የመከላከያ ሰራዊት አመራሮችና አባላት ይሆናሉ። ጥቆማውን ከሚያቀርበው ዜጋ ተቀብለው እነዚህን ጁንታ ቡድን ወደ ህግ የሚያቀርበው በተለመደ መንገድም ሰራይታችንና የሰራይቱ አመራር እንደዚሁም የተለያዩ የፌደራል ጸጥታ አካላት እና የክልል ጸጥታ አካላት ሌሎች አመራሮችም በጋራ በተለመደው መንገድ ተቀናጅተን ተደራጅተን እነዚህን ኃይሎች በአጭር ጊዜ ውስጥ በአጠረ ጊዜ ወደ ህግ እንድናቀርብ ነው። ስለዚህ ለሚደረግልን ድጋፍ የተለመደውን ምስጋናችንን አሁን ተደራጅተው መዋጋት የማይችልበት ደረጃ ላይ መድረሱንና የተበታተነ ኃይል መሆኑን የተበታተነ ኃይል ደግሞ በተበታተነበት ይዞ ሲንቀሳቀስ የነበረው ማቴሪያልም ጥሏል። ከሚጠቀምባቸው ተሽከርካሪዎች ወርዶ በእግርም መጓዝ ተጀመረ። 2 ሳምንታት አልፈዋል። ይህ የተበታተነ ኃይል በተለያዩ ጫካዎች በተለያዩ ዋሻዎች በተለያዩ ሸጦችና የተለያዩ ቦታዎች ላይ ህዝብ የሚያውቃቸውም በማያውቃቸው ቦታዎችም ላይ ተበታትነው እንደሚገኝ በመኪና መጓዝ የማይችልበት ሁኔታዎች ተፈጥሮ ሲጠቀም የነበረው መኪናም ጥሎ በእግር መንቀሳቀስ የጀመረባቸው ሁኔታዎች የታየበትና በየደቂቃዎች ከፍተኛ ስጋት ውስጥ ካሁን አሁን ወደ ህግ ተይዤ ቀርባለሁ የሚል ከፍተኛ ስጋት ውስጥ በየደቂቃዎች እየቆጠረ ያለ መሆኑን ነው ለመግለጽ የሚቻለው።